በሀረሪ ክልል ሰኔ 1 ቀን የሚጀምረውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በሀረር ከተማ በይፋ አስጀመሩት የሀረሪ ክልል ርዕሰ መስተዳድር አስጀምረዋል። በድሪም በከተማዋ በአንድ ቀን 350 ሺህ ችግኞችን ለመትከል ቅድመ ዝግጅት መደረጉን ገልጸው ለመርሃ ግብሩ ስኬት አመራሩ በቁርጠኝነት መስራት እንዳለበት ማሳስበዋል። ቀደም በሪፖርት አቅርቦታል። እስካሁን የደረሱ ችግኞች አሉ። በቀጣይ ደግሞ በሁለት ሶስት ሳምንት የሚደርሱ አሉ። ጥሩ ቅድመ ዝግጅት በተለይም ችግኝ ማፍራት ላይ ጥሩ ዝግጅት እንዳለ አይተናል። ሁለተኛው እንደተባለው ቦታ መለየት ጉድጓድ ማዘጋጀት ሲሪየስሊ በዲሲፕሊን መሰራት አለበት። በመርሃ ግብሩ ማብሰሪያ ላይ በክልሉ አምና የተተከሉት ችግኞች የጽድቀት መጠን 87 በመቶ መሆኑን የገለጹት የአረሪ ክልል ምክትል ርዕሰ መስተዳድርና የግብርናና ገጠር ልማት ቢሮ ኃላፊዋ ወይዘሮ ሚስራ አብደላ ለዘንድሮው የአረንጓዴ አሻራ መርሃ ግብር ስኬት በቂ ቅድመ ዝግጅት መደረጉን ገልጸዋል። ሰባት ለካ አንዴ ቁረጥ ምን ያህል ስፋት ሊኖረው ይችላል? ምን ያህል ርቀት ጉርጓዱ? አንዱ ጉርጓድ ከአንዱ ጉርጓድ በምን ያህል ርቀት ላይ ነው መቆፈር ያለበት? የሚተከሉ ችግኞችስ የደንና የጥምር ደኑን እንዴት ነው ለይተን መትከል ያለብን የሚለውንም ነገር ቀጣይ በኮሙኒኬሽን ኮሚቴ አማካኝነት በየሴክተር መስሪያ ቤቱ የግንዛቤ ፋምፕሌቶችን አዘጋጅተን እንበትናለን። የክልሉ ግብርና ቢሮ ምክትል ኃላፊ አቶ ሻሚ አብዲም በክልሉ በ2012 ዓ.ም ተመረጥ የተተከሉት ችግኞች የበጋውን ወቅት መሻገር የቻሉት 72 በመቶ መሆናቸውን ጠቅሰው ይህንን የጽድቀት መጠን በዘንድሮ የተሻለ ለማድረግ ቅድመ ዝግጅት ማጠናቀቃቸውን ገልጿል። በሀረሪ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር 3 ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ መሆኑን በመርሃ ግብሩ ማብሰሪያ ላይ ለማወቅ ተችሏል። ለኢትዮጵያ ቴሌቪዥን ዳኒ ለማረ ከሐረር